ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን በጣም ሰላም ነኝ፣ ደህና ነኝ። እንግዲህ ዛሬ ሰሞኑን አነጋጋሪ በሆነ ቪዲዮ ላይ እኔም የራሴን ሀሳብና እንዲሁም ደግሞ እሱን የሚመስሉ ወይ ደግሞ እንደዚህ አይነት ጸባይ ያላቸው እንደዚህ አይነት ተግባር የሚተገብሩ በጣም ከቁጥር በላይ ወንዶች እንዳሉ እኔም በአይኔ ያየኋቸውን አንድ ሁለት እነግራችኋለሁ እና እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። ላይክ ሼር ማድረጋችሁን አትርሱ። ለቤት አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እና ውድ ቤተሰቦች እንግዲህ በዚሁ አጋጣሚ ብዙዎቻችሁ የምታውቁት ኖቫ ኦር ኖቫ እንደዋቤ ወንድሜ በዱባይ የሚገኘው ማለት ነው ዛሬ ላይ እንግዲህ ወደ አገር መጥቷል። በዚህ አጋጣሚ እንኳን በሰላም መጣክ ስለመጣክ እጅግ በጣም ደስ ብሎኛል ለማለት ፈልጋለሁ ማለት ነው፣ እሷንም እሱንም። እና በጣም በናፍቆት እና በጉጉት የምጠብቀው ነገር ቢኖር የእነሱን ያው በሰላም ወደ አገር መምጣት ነበር። ሁሉም ነገር ተሳክቶ ያው እኛ እናስባለን ፈጣሪ ይፈጽማል፣ ወደ አገር ገብቷሉ። እንግዲህ ያው እንኳን በሰላም መጣችሁ ነው። ያው ከነሱ ጋር ሆኜ ደግሞ ያለውን ነገር ታያላችሁ ማለት ነው፣ ሰሞኑን ማለት ነው። ሌላው በዚህ አጋጣሚ አንተና ሳምሪ ሌቦች ናቸዋ፣ ተመካክራችሁ ቪዲዮ ሰራችሁ ነው እንዴ? ተመካክራችሁ ነው የሰራችሁ? እስኪ በዛ በኩል ዞርሽ። አንተና ሳምሪ ተመካከራችሁ እንደሰራችሁ ቪዲዮ ልትሰሩ ነው? እሺ፣ እንዴት ተመካከራችሁ? እንግዲህ ሀሳቤን አቋርጦኛል። እኔ ብርሃን፣ ለምንድን ነው እኔና ሳምሪ ተመካክረን ቪዲዮ እንደሰራ ነው ከአንቺ ጋር ማሰራ ነው የሱ ጥያቄ። እና እስኪ ወደዛ ዞረ፣ እንዴት ነው የተመካከራችሁት? ማለት ምንድን ነው የተመካከራችሁት? ብርሃንን ይህን ደብዳቤ ስጣት ብለን ተመካከርን። ሌላስ? ሌላ ብራኔ ከመጣችም እንደምትማያለን ብለን ተመካከረ። ሌላስ? በቃ እኔ እናንተ ደግሞ ተመካክረን አይደለም የምንሰራው፣ እንደው ልብ ካለ እኔ ሳላቅ ቪዲዮ ሰርተህ ትጠብቀኛለህ ማለት ነው። እኔም ደግሞ አንተ ሳታቅ ቪዲዮ ሰራለሁ እንጂ ተመካክሮ መስራት በእኔ ቻናል አይቻልም። ማለት ሀሳብ ለምሳሌ ምን መሰለ የምንመካከረው የሆነ ተመሳሳይ የሆነ ቪዲዮ ምንሰራ ከሆነ አዎ ተመካክረን እንሰራለን። ግን እንደዛ እንደባለፈው አይነት ሰው ማስደንገጥ ምናምን ጥሩ እኮ አይደለም። ሂድሽ ቻው። እና ውድ ቤተሰቦች እንግዲህ ባባ በመሀል ብዙ ነገር እያወራ ነበረ። ኤኒዌይስ እና አንድ በዚህ አጋጣሚ የእንከን ከማውራቴ በፊት እኔ የማውቀው ማለት ነው ሰውየው እንትን ነው የሚሰራው፣ ምንድነው ስሙ፣ ኮንትራክተር ነው። በተለያየ ቦታ እየሄደ ቤቶችን ይሰራል። እና አሁን ላይ ምን ያደርጋል? ሁለት ልጆችና ሚስት እንዲሁም ደግሞ ቤት ምናምን ግሮሰሪ ምናምን ምናምን አለው አዲስ አበባ ላይ። እዚህ ስንመጣ ሻሸመኔ ላይ ሁለት ልጆችና ሚስት አለው ግን እቺ ሸሸመኔ የምትኖረው የምትኖርበት ኑሮ ወይ ደግሞ ስቃይ በጣም ከባድ ነው። የሆነ የተወሰነ ሳል ላይ ገንዘብ ይልካል ለልጆቹ እና ለእሷ ብሎ የቤት ኪራይ ይከፍላል። ከዛ በተረፈ በጣም በማይመችበት ሁኔታ፣ በጣም ጥሩ ባልሆነበት ሁኔታ ትኖራለች። ግን ሁለቱም አይታወቁም። ሁለቱም ሌላ ሚስት እንዳለው አቅም፣ ከዚህም ሁለት ሚስት አለው፣ ከዛም ሁለት ሚስት አለው። እና ምን ልላችሁ ፈልጌ ነው የእሱን ለየት የሚያደርገው አንደኛ የእንከን ያው በቤተ ክርስቲያን ነበር ጋብቻው ባልሳሳት፣ ሁለተኛ ነገር ደግሞ የሚዲያ ሰው ስለሆነ ነገሩ በጣም ገነነ ማለት ነው እንጂ ምስት አግብቶ ለማስቀመጥ በሴት ላይ ሴት ለመደረብ የሴቶችን ሕይወት ለማበላሸት በጣም ብዙ ነገር በጣም ይቅርታ ይደረግልኝ እንደዚህ አይነት ነገር የሚያደርጉ በጣም ጥቂት ወንዶች ቢሆኑ ግን በዛ ጠንካራዎች ናቸው ማለት ነው። ለማድረግ ይደፍራሉ። ላይክ የሰውን ህይወት እያበላሸው ነው፣ ምን እየሰራው ነው፣ ምን እየተፈጠረ ነው የሚለው ነገር ብዙም አሳስብም። እና እኔ ጥያቄ የፈጠረብኝ እሱ እችኛውን አዲስ ህይወት ከመጀመሩ በፊት
ልጆችን ወይ ደግሞ ከምስቱ ጋር ያለውን ነገር መጀመሪያ ይፋ አውጥቶ እንደዚህ አይነት ህይወት ቢቀጥል እሱ ምን ማለት አይደለም፣ ያለ መስማማት አይደለም። ከሶስት ከሁለት ልጅ በኋላ ቀርቶ ምንም ያክል ልጅ ከተወለደ በኋላ ልጅ አይገድብም ለማለት ፈልጌ ነው። እና ይሄ ነው። ሌላኛው ነገር ደግሞ ያው ምናልባት የሚዲያ ሰው ስንሆን ትንሿ ነገር በጣም ሰፍታ ትሄዳለች። እና ሰሞኑን ለምሳሌ የአዲስ አበባ ዩኒቨርሲቲው ቤት የተሰጠው ልጅ ስለ እሷውም ውሸት ነው ዶክተር ነው በጣም ብዙ ነገር ይወራ ነበር። ግን ውሸትም ይሁን እውነት እሱ ያደረገው ምንድን ነው? አንድ ማለት በጣም ለየት ያለ ምሳሌ የሚሆን የብዙዎችን ልብ የሚነካ ብዙዎች ተምረው የዛሬ ዓመት ወር ወደፊትም ሲመረቁ ምን ማድረግ እንዳለባቸው ለቤተሰቦቻቸው ምን ያክል ቦታ መስጠት እንዳለባቸው በቀጥታ የሚሆን በተዘዋዋሪ አስተላልፏል። ዋና ፖይንቱ ማየት ያለብን መልካምነቱ፣ እናቱም ትሁን ተመራቂ የሚሆን አይሁን እኛው ማየት ያለብን ይሄ ልጅ ለእናቶች ምን ያክል ክብር እንዳለው ኦር ኢቨን ተማሪ እንኳን ባይሆን ተመራቂ እንኳን ባይሆን እዛ ጋር እችን ሴት ኦር እናቱን ለዚህ ካበቃና ይሄን አይዲያ ይሄን የመጠቀም ማይንድ ካለ ራሱ ሌላ ነገር የመስራት ችሎታም አለ ብዬ ስለማስብ ነው። ይሄን ያነሳበት ምክንያት ምንድን ነው? በማንጠብቃቸው ሁኔታ በማንገምታቸው ሁኔታ ነገሮች ተቃራኒ ሆኖ ብዙን ጊዜ እናገኛለን። እና ይሄ ነው ያለው ነገር ማለት ነው። እና ውድ ቤተሰቦቼ እንግዲህ የእሱን መልስ ደግሞ ያ ብዙዎቻችን መልስ መልሰዋል ምናምን እያልን ነው። ነገር ግን ከእሷ እንደበት ደግሞ ትክክለኛ የሆነ መልስ ወይ ደግሞ የኔ አይደሉም ሊል ይችላል። ነገሩ በጣም እንትን የሆነ ውስብስብ የሆነ ነገር ሊፈጠር ይችላል። ኤኒዌይስ እኛ እንግዲህ ከሌሎች ሰዎች ህይወት ምንድን ነው እኛ የምንማረው? በእኔስ ነገ ምን ይመጣል? ሴትም ምኑን ወንድ እንደዚህ አይነት ነገር መማር መቻል አለብን። ዘወትር ከምንሰማቸው ውስጥ ራሳችን የሆነ ቦታ አስቀምጠን ራሳችን ከዛ ቦታ ውስጥ ይሄ መንገድ ለካስ በዚህ ብሄድ ለምሳሌ ሴትን በሴት ለመደረብ ያሰብክ ወንድ ኦር ወንድን በወንድ የምትደርቢ ሴት አለሽ እና በየሀገሩ አስቀምጠሽ እንደዚህ አይነት እንትን ያለባችሁ ሰዎች ያው መጨረሻው ነገሩ ጥሩ ላይሆን ስለሚችል ካሁኑ መቆጠብ ወይ ደግሞ መስተካከል መንገዳችን ማስተካከል አለብን ብዬ ስለማስብ ነው። እንግዲህ ፈጣሪ ሁላችሁንም በያላችሁበት ይጠብቃችሁ፣ አገራችን እየጠብቅልን። እንግዲህ ላይክ ሼር ማድረጋችሁን አትርሱ። ሀሳብ አስተያየታችሁን እንግዲህ ኮመንት ላይ ጻፉልኝ። በሌላ ቪዲዮ ሰሞኑን ተመልሼ እመጣለሁ እና ውዶች ይሄን ይመስላል። ሁሌም ቪዲዮ ስር እንዲተቀምጬ ቪዲዮ ስቀርጽ አንድ ጓደኛዬ እንዲህ ብላ የጻፈችልኝ ኮመንት ነበር ላይቭ ላይ እኔ የናፈቀኝ ቤሩት ወይም ደግሞ በስደት ስትኖሪ የምስቂያቸው ሳቆችሽ በጣም ናፈቆኝ ብላኝ ነበር። እና አዎ እኔንም እንደዛው ነው፣ ናፍቆኛል። በቃ የምስቃቸው የምጫወታቸው ያኔ ልበልና እነሱ ናፍቆኛሉ። ለምን በስተመጨረሻ ይሄን ማለት ፈለሽ ካላችሁ የምናየው የምንሰማው ነገር አይደለም ሊያስቀን፣ በልተን ጠጥተን ለብሰን ኖርማን አለባበስ እንኳን ለብሰን እንድንሄድ ፍላጎት አይሰጥም፣ ስሜት አይሰጥም። እና ያ ማለት ምንድነው በአገር ላይ የምናየው የምንሰማው ነገር እጅግ በጣም አስቀያሚ አስጠልታ ነገር ነው፣ በየቦታው ማለት ነው። ሚዲያ ላይ ምናልባት አንዷን ነገር በጣም ብዙ ሰው ስቀባበል ታያላችሁ፣ ግን በእያንዳንዱ ቤት በእያንዳንዱ አገር ያለው ስቃይ ኦሮሞ፣ አማራ፣ ትግሬ በማይል በሃይማኖት በዘር በተለያዩ ነገር ከባድ ነገር ነው። እና በዚህ ላይ እናንተም ሁላችሁም በየሃይማኖታችሁ እንድትጸልዩ በአክብሮት እጠይቃችኋለሁ። መልካም ጊዜ።